ክፍል ሀያ የዲያብሎስ ሴራዎች ና በትውልዱ ላይ ያዘጋጀው ወጥመድ ምን ይመስላል የሚለውን እንቀጥላለን የመጨረሻው ክፍል ነው ዛሬ የምናየው ምናልባት በክፍል ሀያ አንድ ወይም በማጠቃለያ አጠቃላይ ምን ማድረግ አለብን ምንድን ነው እየተደረገ ያለው በአለም ላይ የሚለውን የኢሉምናቴዎችን አሰራር ለማጋለጥ እሞከራለሁ? ሙሉ ጠቅለል ባለ መልኩ ማለት ነው አለምን ለመዳሰስ ሞክራለሁ ዛሬ ግን የምንመለከተው የመጠጥ አይነቶችን በማብዛት እንዴት አርጎ ተልዶ እንዳፈዘዘው ነው የምንመለከተው በክፍል 19 የምግቡን ዓለም ወይም የአመጋገብ ስርዓታችንና የታሸጉ ምግቦችን እንዴት በአለም በዓለም ላይ እንደበተነ ትውልዱ እንዴት አርጎ እንዳበላሸ የማይበሉ ምግቦችን ደግሞ ወደ ዓለም አሰራጅቶ ትውልዱ እንዴት አርጎ እንደመረዘው አይተናል ዛሬ ደግሞ የምንመለከተው እንደነገርኳችሁ የመጠጥ አይነቶችን የፋብሪካ መጠጦች የቤት ውስጥ የሚዘጋጁ አረቂዎች እንዲሁም ደግሞ የሚጠጣ የታሸገ ውሃ ምን ምን አይነት ነገሮችን ዲያብሎስ እንዴት አድርጎ ከቶበታል የሚለውን እናያለን ስለ መጠጥ ሲነሳ ብዙዎቻችሁ ትዝ የሚላችሁ ቢራ ሊሆን ይችላል ምናልባት ድራፍት ወይም ደግሞ ውስኪ አልኮል ሊሆን ይችላል ይሄ መነሻ ሀሳባችን ይሆንና ጠለቅ ብለን ስንገባ ግን ተጽዕኖውንም ጭምር ነው የምናየው ተጽዕኖ ሲባል መስከር ሀጢአት ነው ምናምን የሚለውን ነገር ተጉት እሱ ዋናው ነው አሁን እኔ ለነግራችሁ የሚፈልገው ዲያብሎስ እንዴት አድርጎ እንደተሳካለት ዘመኑ የእሱ እንዲሆን እንዴት ጥረት እንዳደረገና እንደገናም በትክክል ግቡ እንዴት እንደመታለት እግዚአብሔርም ደግሞ ትውልዱን እንዴት አድርጎ ሊታደግ እንደሚፈልግ አብዛኛው ክርስቲያን አንገቱ ላይ ማተባስሮ ወይም ደግሞ ሃይማኖት አለ ብሎ የሚያስብ በየትኛውም ሃይማኖት ድርጅት ውስጥ ያለ ሰው እንዴት በመናፍስት ወጥመድ ውስጥ እንደገባ ሳስበው ሰማኒያና ሰባ ፐርሰንቱን የተቆጣጠረው መጠጥ ነው በመጠጥ ያልሰከሩ ህዝብ የለም ያልሰከረ የሃይማኖት አገልጋዮችና አባቶችና ሃይማኖተኛ ነኝ ቆራቢ ነኝ ብለው የሚያስቡ እጅግ በጣም ብዙ ሰዎች ተሸውደዋል ተዉት ወደ ሃይማኖቱ ጠለቅ ብለን የምንገባው በጣም ብዙ ሰዎች ምን ለማለናገር እንደፈለኩ ስለሚገባቸውም ይረዱታል ያውቁታል ግን ሴራውን እንዴት አድርገው እነሱ እንዳቀጣጠሉለትና ከጸጋ እንዴት እንደራቁ ወይም ጸጋቸው እንዴት እንደተገፈፈም ጭምር በዛው እንዲያስተውሉት ይሄን ያነሳሁት እንጂ ማንም ሰው ያውቀዋል ለሚበላውና ለሚጠጣው ነገር ክብር ሰጥቶ በልክ መጠጣትና በልክ ሁሉ ነገር ማድረግ ሲገባን የሚበላውም ሆነ የሚጠጣውም ነገር በልክ ቢሆን ውስኪ የሚሆን ድራፍት የሚሆን ሁሉ ነገር በልክ ሲሆን መልካም ነው ደስ ይላል ምንም ችግር የለውም ግን ዲያብሎስ በዛ ውስጥ የሚሰራቸውን ወጥመዶቹ እጅግ በጣም ሰፊ ናቸው ለምንድ ነው ቢራ ፋብሪካ የበዛው እስቲ ቁጠሩ ስንት አለ ጊዜ ልስጣችሁ ምን ምን የቢራ ፋብሪካ አለ ለምሳሌ በሉና ራሳችሁ ቁጠሩት እና እነዛ የቢራ ፋብሪካዎች እንዴት አድርገው በየክፍል ሀገሩ በየከከተማ ወጣ ብለው ፋብሪኮቻቸውን አዘጋጅተው ገብሱን እንዴት አድርገው እንደፈጁት ቢራ እንዴት እንደሚመረት ኬሚስቶቻቸው እንዴት አድርገው ትውልዱን እንዲታድጉ የሚያሰክር አልኮል መጠኑ ዝቅተኛ የሆነ ከፍተኛ የሆነ ተብሎ እንዲመረት እንዴት እንደሚያደርጉት ሁላችሁም ታውቁታላችሁ ቢራው ላይ አንበብ ትችላላችሁ የአልኮል መጠኑን ይጽፉበታል ብሉ ጠጡ ችግር የለውም ነው ያው የአልኮል መጠኑ ዝቅ አለ ማለት አንድ ጠርሙስ ጠጥቶ በደንብ አርጎ ሊሰክር የሚችለውን ሰውይ አምስት ጠርሙስ ጠጥቶ እንዲሰክር ማድረግ ማለት ነው ምክንያቱም የሰከረ ስለማይመስለውና አልኮል መጠኑ ዝቅተኛ ስለሆነ የሚጠጣውን የጠርሙስ መጠን መጨመር ነው ሌላ ነገር የለውም ስለዚህ ወደ ዋናው ስንገባ የጋዝ መጠጦችን እስቲ ከሚለውን ጀምር የጋዝ መጠጦችን በተለያየ ዲዛይን በማምረት የተጽዕኖውን አለም በማስፋፋት እና ይህንን ወደ ትውልዱ በማስረጽ እጅግ በጣም አታላይ በሆነ መንገድ ትውልዱን በማስታወቂያ በመሸንገል ማለት ነው ማስታወቂያው የሚሰራው በገንዘብ ነው ወደ ቴሌቪዥን የሚመጣው በገንዘብ ነው ህዝቡ የሚመለከተው በገንዘብ ነው በቴሌቪዥኑ የገዛው በገንዘቡ ነው ሁላችንም ዋጋ የምንከፍለው በገንዘባችን ነው ኃጢአትንም ጽድቅንም በገንዘባችን ነው የምንገዛው በአሁኑ ሰዓት ስለዚህ የጋዝ መጠጦች የሚባሉት እነ ለስላሳ እነ ስፕራይት እነ ፋንታ አናናስ ፋንታ ኦሬንጅ እና አፕል ምናም የሚባሉ አሉ እነዚህ የጋዝ መጠጦች አልኮልነት የሌለባቸው ግን የጋዝ መጠጦች ናቸው እና ከምን እንደሚገኙ ኬሚካሎቻቸውን ዱቄቶቻቸውን ከምን እንደሚገኙ በተለይ ኮካኮላ እስቲ ስለ ኮካኮላ የምታውቁትን ተነጋገሩበት ትዛው እናንተ ኮካኮላ ከምን እንደተገኘ የኮካኮላ ምርት በአለም ላይ ይህን ያክል አመት ረጅም ጊዜ እንዲቆይ ያደረገው ምን እንደሆነ ሚስጥሩን ብዙዎቻችሁ ታውቁታላችሁ? ይህ ሚስጥር የሚያውቁት ሁለት ወንድማዋቾች ብቻ ነበሩ ከዛ በኋላ አምስት ሆኑ ከዛ እያለ ይቀጥላል መሰለኝ እንግዲህ እስካሁን ድረስ ከሰባት አላለፈም ሚስጥሩን የሚያውቁት ማለት ነው የኬሚካሉ ቅመም እንዴት እንደሚቀመም ሚስጥሩን ያወጣ ይገደላል ከዛ ቤተሰብ ሚስጥሩን ያወጣለን ኮካኮላ አሁን በምስሉ ላይ አንድ ማሳያችሁ ቪዲዮ ይኖራል ተመልከቱት ይህንን የምትመልከቱት ቪዲዮ ማለት ትክክለኛው የጥንቱ የበፊቱ ኮካኮላ አሁን አዲስ ኮካኮላ አስመስለው ለማምረት የተጠቀሙት ኮካኮላ ልዩነቱን በቡታጋዝ ወይም ደግሞ በስሊንደር አድርገው ወይም በዚህ በምትመለከቱት አፍልተውት ልዩነቱን ያሳያሉ በእርግጥም ኮካኮላ ላይ ለመድረስ የሚያደርጉት ጥረት እንዴት እኛን እየጎዳን እንደሆነ የታሸገውን የላስቲኩን ኮካኮላ እንዴት አይነት አሲድ እንደሆነ ተመልከቱት ሬንጅ ወይም ደግሞ የቀለጠ ስኳር ነው የሚመስለው ደግሞም ስኳር ነው እና ነው እንግዲህ ጠጥተን በሽተኞች የምንሆነው እንኳን ይሄኛው ቀርቶ የመጀመሪያ የጥንቱ ኮካኮላ እንኳ ራሱ ለተከታታይ ሰባት አመት በቀን በቀን ወይም ደግሞ በሳምንት ሁለት ጊዜ እንኳን ብትጠጡት አጥንታቹ እጅግ በጣም ከባድ የሆነ በሽታ ላይ የሚወድቀው አጥንት ያቀጭጫል አጥንት ይበሳሳል እጅግ በጣም ከሲታ ማድረግ ሀይል አለው ይጎዳል ካንሰር ያመጣል ኮካኮላ ማለት ነው በራሱ እና ለጊዜው ይጣፍጣል ፉድ ዳይጀስት ያደርጋል ብለን አስበን ከበርገር ጋር ከምናምን ጋር እንበለዋለን ግን በጣም ከባድ የሆነ ከፍተኛ የሆነ ጉዳት ነው የሚያመጣው ምሪ እንዳራሱ የስኳር በሽተኛ ያደርጋል ስፕራይት አሁን ስፕራይት ለምሳሌ በጣም ወድ ነበረ አንድ ዶክተር እግዚአብሔር ይስጠው አስተማሪም በደንብ አርጎ ይሁሉ ወንድሜ ቶ ሌላውን ይሄ ማን ነው የሚያመርተው የትኛው ድርጅት ነው የሚያመርተው ሰውየው ምን አይነት አምልኮ ያመልካል የሚለውን ቶ ይሄን ስፕራይት ተመልከተው ብሎ የሆነች ነገር ጨምር አድርጎ በከኪሱ አውጥቶ ሲያሳየኝ እጅግ በጣም ያስደንግጣል ተነነ ይሄ ማለት ጨጓራችን ውስጥ ያለው ኬሚካል ነው አሲድ ነው ይሄ አሲድ ጨጓራችን ውስጥ ያለው አሲድ ይህን ኮካኮላ ሲያገኘው ልክ እንደዚህ ነው ጨጓራችን የሚጎዳው ስጋ ላይ ያስቀመጠበትና በጥስጥ ነው ያወጣው ይሄ እኛ የበላናውን ስጋ ብቻ አለ የሚበጣጥሰው ራሱ ስጋችንን ራሱ የሚፈጫውን ጨጓራችንን ራሱ ይበጣጥሰዋል ብሎ የሚገርም ነገር ነው ያሳየኝና በጣም አመሰግነዋሉ ይህን ዶክተር በዚህ አጋጣሚ ትምህርቱ ሲያዳምጥ ሊያስታውስ ይችላል ስለዚህ የጋዝ መጠጦች እጅግ በጣም ይከብዳሉ ለጊዜው ትነታቸው ጋዝነታቸው ውሃ ብቻ ሊመስለን ይችላል ወይም ደግሞ አግስተን የምናስወጣው አየር ብቻ ሊመስል ይችላል ግን ወደ ደም ስራችን ወደ እያንዳንዱ የነጭና የደምሴል የነጭ የደምሴል ቀይ የደምሴል ሆኖ ይገባል እንደገና ፕላዝማ ፕላዝማ የሚባለውን የደማችንን መርጋት ወይም ደግሞ የሆነ ነገር ሲቆርጠን ደማችን ቶሎ ከሰውነታችን ከወጣ በኋላ እንዲረጋ የሚያደረገው ፕላዝማ ነው አይደለም ምናልባት የባዮሎጂ ተማሪዎች ትሰሙኛላችሁ ይህን ፕላዝማ እንዳይረጋ የሚያደርገው ና ደማችን ህይወት እንዳይኖረው በደማችን ውስጥ ያለው የበሽታ መከላከል አቅሙ እንዲቀንስ የማድረግ ሀይላለሁ የጋዝ መጠጥ በጣም ከባድ ነው በተለይ ፋንታናናስ እነዚህ ፋንታናናስ እና ምሪንዳ ስፕራይት በጣም ከበድ ያሉ ናቸው እነዚህ ስማቸውን የምጠቅሰው እጅግ በጣም ከፋብሪካ ጋር ጸበኛ ስለሆንኩ ነው ጸበኛ ስላችሁ ምንም ግንኙነት የለኝም ከመጠጥ ፋብሪካ ጋር ግን ይህንን የሚያመርቱት ሆን ብለው አውቀው የሚያረጉት ነገር ስላለ ነው እግዚአብሔር እየሰጸው ይሄንን ነገር እና እነሱ አድርጎ የተባሉትን ያደርጋሉ ከውጭ የሚመጣው ቀመሙ የሚቀመሙ መድኃኒት እነዚህኞቹም አያውቁትም የድሮቹ የአሁኖቹም የድሮቹም አያውቁትም የሚያውቁት ደግሞ የተወሰኑ ጥቂቶች ናቸው በጣም ጥቂቶች ዋናዎቹ ከምን እንደሚቀመም የሚያውቁት እና እነዚህ ነገሮች ይጎዳሉ በጣም ከባድ ናቸው ከመጠጥ ውስጥ ስትገቡ ደግሞ እንደገና ደግሞ የቅቅል ስጋ ውሃ ራሱ መጠጣት የቀቀል ስትበሉ ውሃውን መረቁን ትጠጡት አላቸዋል እሱ ደግሞ እጅግ በጣም ከባድ ኮሌስትሮል ሰኖታችን ውስጥ እጅግ በጣም ከፍተኛ ስብ እንዲፈጠር ያደርጋል ይጠቅማል ወደፊቱ ለአጥምታችን ለምን የታመመ ይጠቅመዋል እጅግ በጣም ግን አዘው ትረን ስናደርገው ግን ይከብደል ወፍረን ምናምን ሰኖታችን ደንድኖ ሲታይ ጤነኛ እንመስላለን ውስጡን ለቄስ እንተው ውስቲ እግዚአብሔር ነው የሚያውቀው ውስጣችን የጋዝ መጠጦችንም ሆነ የቅባት እህሎችን እንዲሁም ወደ ሰውነታችን የሚገቡ ከአልኮል መጠጥነት ውጭ ያሉት ማንኛውም ስናስገባ ውሃም ጭምር ማለት ነው እንዴት ከባድ መሰላችሁ በአሁኑ ሰዓት ውሃ ራሱ አሁን እስቲ ውሃ የምትቀዱበት ባሊ ውስጥ አንድ ኩባያ ወይም አንድ ጆግ አሳድሩበትና በማግስቱ ጠዋት ጆጉን አውጥታችሁ ወገቡን እስቲ ጆጉን ነካነካ አርጉት እንዴት እንደሚያሟልጭ በጣም የሚያዳልጠው ያሟልጫል ያ ነው ውሃ ውስጥ ያለው ኬሚካል በደንብ አይሞትም ማን ነው ኬሚካሉ አይገላቸውም በፊት በፊት ያሉት ውሃዎች እንደዚህ አልነበሩ ይገርማቸዋል። ኬሚካሉ በደንብ ነበር የሚገለው ምንም እንኳን በኬሚካል ውሃውን ቢያጣሩትም በየቤታችን በቧንቧ ብንቀበለው ውሃ በብረት ውስጥ ቢመጣም ዝገትም ያገኘው ቢሆንም ግን እግዚአብሔር ሁላችንም ጠብቆን ነው ዛሬ ልጆቻችን አሳድገን እኛም ደግሞ እናቶቻችን አሳድገውን እንደዚህ ለመወያየት የበቃ ነው ግን ዛሬ ያለው ውሃ ግን እጅግ በጣም ይከብዳል ምናልባት የድሮዋ ፀሐይ ትሻላለች የዘንድሮ ፀሐይ ማምን ምን ፀሐይ ናት ብለው እንደሚሉት አቃቂን ለማውጣት እንዳይመስላችሁ ውሃ በጣም ልዩነት አለው አሁን ያለው የሚቀመመው ውሃ እጅግ በጣም ኬሚካል ያጥረዋል። ኬሚካሉ ራሱ ጎጂ ነው በእርግጥ ግን ኬሚካሉ ራሱ ጀርሞቹን አይገላቸውም በጣም ልፋጭ ነገር ይበዛበታል ቆሻሻ ውሃ ይመጣል አጥልላችሁ አሙቃችሁ ብታዩት ራሱ እስቲ ውሃውን አሙቁትና ውሃውን አሙቁትና ወይም ደግሞ አፍሉትና ትንሽ ገንፈል ገንፈል አድርጋችሁ እዛው ያፈላችሁት እቃ ውስጥ ተዉትና በማግስቱ ተመልከቱት እስቲ በጣም የሚገርም ነገር ነው የምታገኙት ልፋጭ ነገር ነው ያ እንግዲህ ወደ ሰውነታችን ገብቶ እጅግ በጣም ይጎራናል እንኳን የጋዝ መጠጥ ነው ብላቸው እንኳን የአልኮል መጠጥ ቀርቶ ውሃ እንኳን ንጹህ ውሃ የሬሳ ማጠቢያ ምንለው አይከለከልም የትን ቦታ ውሃ ስጡን ብንል ይሰጡናል ብለን የምናስባቸው ሰዎች የሚሰጡን ውሃ እንኳን በጣም ከባድ ነው ስለዚህ የጋዝ መጠጦች በአሁኑ ሰዓት ዳቢዮስ ተቆጣጥሯቸው ፋብሪካው የራሱ ነው እንዲሁም ደግሞ የፋብሪካውን ስም ደግሞ አስተውሉት ቁጥሩን ደምሩት የጋዝ መጠጦች ላይ ያለው ጠርሙሱ ላይም ያለው ላስቲኩ ላይም ያለው አርማው ላይ ያለው ቆርኪው ላይ ያለውን ተመልከቱት ስምብላችሁ አስተውሉት ተነጋገሩበት ተወያዩበት እጅግ በጣም የሚያስደነግጥ ነገር ነው የምታገኙት ይሄ ነው ይሄ ነው ብዬ ለእናንተ ልነግራችሁ የምፈልገው ነገር የለም ግን ከአለው ነባሪያ ሁኔታ አንጻር መርምራችሁ እንድትደርሱበት ስለመፈልግ ነው የኮካኮላን ምርት ተመልከቱት የስፕራይትን ምልክ ወገቡ ላይ ያለውን የመሬንዳ ጠርሙስ ወገብ ላይ ያለው የተጠመጠመውን ዘንዶ ተመልከቱት ከበፊት ጀምሮ የነበረ ጠርሙስ ነው ብቻ ይሄንን በዚህ ላቁመውና ወደ አልኮል መጠጦችን እንሻገር የአልኮል መጠጦችን ከነፋብሪካቸው ፋብሪካቸው በየሀገሩ በማባዛት እንዲሁም ደግሞ በመትከል የማደናዘ ስራውን እጅግ በጣም እንዳበራከተ ንመልከት ወደ ጎንደር ስትሄዱ ዳሽን ቢራ አለ ተት ይ መቁጠሩ አስፈላጊ አይደለም በየሀገሩ ያሉትን የቢራ ፋብሪካዎች አዲስ አበባ ውስጥ ያሉትን ፋብሪካዎች ተመልከቷቸው እጅግ በጣም ፌመስ የሆኑ ወይም ደግሞ ዝነኛ የሆኑ የቢራ ፋብሪካዎች የቢራ ጠመቃ የሚሰሩ ታዋቂ የቢራ ፋብሪካዎች አሉ እነዚህ የቢራ ፋብሪካዎች ለትውልዱ መቼ መቼ ነው ቢራ የሚያቀርቡት ብላችሁ ስታዩት እስቲ አሁን አመት በል ሊመጣ አንድ ሳምንት ሲቀረው አዲስ ሊመጣ አንድ ሳምንት ሲቀረው ወይም ደግሞ የሆነ ኮንሰርት የሆነ ዝግጅት ቦታ ላይ ልደት ክርስትና አንዳንድ ሰርግ ለቅሶ ቤት ሁሉ ሳይቀር ቢራ መጥቷል ለቅሶ ቤት አሁን እንግዲህ ያስቡት ለቅሶ ቤት ቢራ በሬ ጥለው ያርዳሉ እሱም ገርሞናል በሬ ማረዱ ራሱ ለቅሶ ቤት ንፍሮና ምስር ወይም ሽሮ ነበረ የምናውቀው አሁን በሬ ካልተጣለ ራሱ ራሱ ቤተሰብ የሞተበት ራሱ ባለ ሀዘንተኛውም ያዝናል በሬ ባለመታረዱ ተመጋቢውም ያዝናል እጅግ በጣም የሚገርም ነው ያ ደግሞ ሳይበቃ ቢራ ደግሞ ተጀመረ አሁን የታሸገ ውሃ ነው ማንም ሰው ከባሊ ወይም ከቧንቧ ቀርቶ የሚጠጣ የለም የታሸገ ውሃ ነው እንግዲህ ስለ ውሃ በኋላ መጨረሻ ላይ እመጣበታለሁ። እና ቢራ በጣም በየቤቱ ገብተዋል የፈለግነውን አይነት ቢራ እንትን ይሻላል ምን ይሻላል የትኛውን ልስጥ እየተባለ በአንድ የቢራ ጠርሙስ በአንድ የቢራ ሳጥን ውስጥ ብዙ አይነት ቢራዎች ይዘጋጁና የትኛው የፈለግከውን አንሳ ይባላል ይከፈታል ከፍሪጅ ይወጣ ያላበው ይባላል እሱ ይጠጣል ና ከመጠጡ ጋር አይደለም ጉዳይ እኔ ምናልባት አትጠጡ ጠጡ ወይም አልኮል ከሚለው አይደለም ጉዳይ የሚያመርተው ፋብሪካ ማን ነው የሚያስፋፋው የፋብሪካው አርማ እንደገና ደግሞ በምን በምን ጊዜ ነው ይህን ቢራ እንዲጠጣ በጅምላና በማስ ሆኖ እንደ ግሪሳወፍ ክምር ብሎ መጥቶ ትውልዱን የሚመርዘው መቼ መቼ ነው ስትሉ ጾሞ ጾሞ የጨረሰውን ትውልድ አስቀድሶ ጾሙ እግዚአብሔርን ለምኖምን ምን ብሎ ልክ ጾሙ ከተፈታ በኋላ ያዝ እንግዲህ ነው በቃ ከእስር ቤት እንደተፈታ ወይም ደግሞ በረት ውስጥ ታፍነው እንደነበሩ በጎች የተለቀቁ በጎች እንዴት ሜዳ ላይ እንደሚፈነጥዙ እዚህ በጣም ጸጋ ለማስነጠቅ ይህን ያክል መሮጥ ራሱ ይገርማል ጸጋ ብቻ አይደለም በረከታችንን የጾም ነው ጾማችንን በረከት ለማስነጠቅ ችኮላችን ጥድፊያችን ራሱ ይገርማል በጣም እንደው እንስሳቶች የሚያወሩ ቢሆኑ ኖሮ እጅግ በጣም ብዙ ነገር ያስተምሩናል ብዬ አስባለሁ የሚያወሩ የሚያወሩ ቢሆን ኖሮ አትጣደፉ ጨቀ ስበሉ ምንድ ነው ያክል መጣደፍ ምንድ ነው ያክል ብለው የሚናገሩ ነው የሚመስለኝ መጠጦቹም ሁሉ ንግግር ቢኖራቸው ታግለን ከእነሱ ጋር እንደምንም ብለን የምንጠጣቸው ቢሆን ውሃ የሚያወራ ቢሆን ኖሮ መጠጦች ቢራዎች የሚያወሩ ቢሆን ኖሮ እጅግ በጣም እንዲያውም ይመክሩን ሁሉ ይችላሉ በቃ ህውሉ የሚሉ ሊኖሩ ይችላሉ ያስባሉ በሰውሰውኛ ዘይቤ ነው እንግዲህ ወደ ዋናው ነገር ስመጣ የአልኮል መጠጦች ፋብሪካዎች በጣም በዝተዋል እጅግ በጣም ኢትዮጵያ ውስጥ ብቻለን በአፍሪካ ደረጃ ግን የት ነበሩ ድሮ እነዚህ የፋብሪካ ማሽኖች ራሳቸው ድሮ የት ነበሩ ሲባል አውሮፓ ውስጥ ነበሩ እጅግ በጣም በሚገርም ሁኔታ ከአውሮፓ ነቅለው እየመጡ ጠጫዎች የሚበዙት አፍሪካ ውስጥ ነው ኤች አይቪ በጣም የሚስፋፋ በተለይ ደቡብ አፍሪካ ስትሄዱ ቢራ የሚጠጣና ቤልጎ ዝሙት የሚፈጽም ወሲብ የሚፈጽም እጅግ በጣም በጣም ከባድ ነው በጣም ብዙ ናቸው ች አይቪ የተያዙ እጅግ በጣም ብዙ ሰዎች አሉ ሁለተኛ ደግሞ ቡርኪና ፋሶነች ከዛ ቀጥሎ ደግሞ ኢትዮጵያ ናት እንግዲህ በጣም በሚነገረው ደረጃ ማለት ነው እና ለዚህ ሁሉ ያበቀው ሰው በዝሙት እንዲወድቅ ምክንያት የሆነው መጠጥ ነው የአልኮል መጠጥ ሰው እንዲጣላ እንዲፈነካከት ምክንያት የሆነው ባለፈው እናነገርኳችሁ የአልኮል መጠጥ ነው ያልተጠየቀውን እንዲቀባጥር የቆየ ዘመዱን እያስታወሰ እንዲያለቅስ ሚስቱን እንዲፈነክስ ትዳሩን እንዲፈታ ገንዘቡ እንዲዘረፍ ምክንያት የሆነው መጠጥ ነው እነዚህ በሙሉ ለዲያብሎስ ረድተውታል ጠቅመውታል በጣም ነው የጠቀሙት እ መጠጥ ባይኖር ኖሮ ምንድን ነበር ምን የሆን ነበር ሲባል ብዙ ሰዎች አይሰክሩም ካልሰከሩ ወይም ካልጠጡ አቅላቸውን አይሰቱም አቅሉን ያልሳተ ሰው ደግሞ ወይም ደግሞ ካልሰከረ ካልጠጣ ሰው ደግሞ ቅድም የዘረዘርኩላቸውን ወንጀሎች አንዱንም አይፈጽመው ሰው አይገልም አይምሮ አይደነዝዝም ተስፋ አይቆርጥም አንጨጓሮ አይቃጠልም በጣም ብዙ ነገሮች ነው በተለይ ወደ ሀብታም ቤቶች ተመልከቱ ግቡ ውስጥ ፍርጆቻቸው ውስጥም ሆነ ሳሎን ውስጥ ጠረጴዛ ላይ የሚቀመጡትን ወይም ደግሞ ጥግ ላይ ይዘው የሚቀመጡ የውጭ ሀገር ቮልካ መጠጦች የሚገራርሙ በ እንደ ቤት ውበት እንደ ድምቀት ተደርጎ በጠርሙሱ ጠርሙሱ ራሱ የውጭ ጠርሙስ ነው እጅግ የሚገራርሙ የሚገራርሙ መጠጦች ነው የሚታዩት ወጓ ይቅርብኝ አንዳንዶቹም ጀምረዋል የቅርብ ብቅ ብቅ ያሉ ወጣት ባለትዳሮች ማለት ነው በቤታቸው ሰው ሲመጣ ቀዳ እያደረጉ መስጠት የነጮችን ይሄ ችርስ የሚባለው ምርጭቆ በማጋጨት እያንዳንዷ ነገር የነጮች አስተምህሮ ነው ይሄ ደግሞ የሉምናቲ ማለት ነው ይሄ ደግሞ የነጮች አስተሳሰብ ነው የሬብቴሊያንስ ወይም ደግሞ የባፎሚት እምነት ተከታዮች የፍሪሜስ ምሪና ራውንድ ቴብልስ የሰይጣን ማህበርተኞች የሮዝስ ቻይልድ ቢልደርበርግ ፋሚሊ የሚሰሯቸው ስራዎች ናቸው በአለም ደረጃ መንግስትን እስከ መገልበጥ ጠቅላይ ሚኒስቴርን ፕሬዚዳንቶችን እስከ ማዋረድ ከስልጣን እስከ ማውረድ ድረስ የደረሱት እኮ ስልጣን ስላላቸው ብቻ ሳይሆን ገንዘብ ስላላቸው ብቻ ሳይሆን ሀይሉም መንፈሳዊ መናፍስታዊ አሰራሩም ስላላቸው ነው የዲያብሎስ ጋሻ ጃግሪዎች ስለሆኑም ጭምር ነው ስለዚህ የመጠጥ ፋብሪካዎችን ይከፍታሉ የተከለከሉ ነገሮችን ያመርታሉ እጅግ በጣም ይጎዱ ሜንት ሜንት የሚሉ መጠጦችን በጣም የሚጣፍጡ ሆነው ግን የሚጎዱ ውስጥ ገብቶ ቅጠል ለሚያደረጉ ሻት እያደረጉ የሚጠጡ መጠጦችን እንደ ብርቅ ወይም ደግሞ እንደ ጀብድ ይቆጥሩታ ላይ ሻት ማድረግ ፊልሞች ላይ አይታችኋል አማርኛ ፊልሞች ላይ እነዚህን ነገሮች እንዴት እንደሚያደርጓቸው እጅግ በጣም በቃ መወዳደር ያርገውት በቃ ብርቅ ሆኖባቸዋል ከነጮች የመጣ ነገር በሙሉ ብርቅ ነው በቃ አይ ጉዳለ ማውቅ እግዚአብሔር ይማረን ሁላችንንም እና የአልኮል መጠጦችን በአለም ደረጃ በማባዛት እጅግ በጣም ተሳክቶልታል እርጉዝ ሴቶች የሚጠጡት እንደ ሀረር ሶፊ አይነት መጠጦች አሉ አሁን ደግሞ የመጣል ገብስ መጠጥ ምንድ ነው የሚባሉ ማልታ ነው ሌሎችም አሉ እንደ ንጉስ የሚባሉ መጠጦች ብዙም አልኮል የሌላቸው እንደ ኬኔቶ እንደ መውደድ የሚባሉ ባህላዊ መጠጥ የሚመስሉ ማለት ነው እነዚህ መጠጦች እንግዲህ በየአይነቱ ይቀርባሉ ግን ከምን ከምን እንደተዘጋጁ ቢታወቅም የሚቀመምባቸው ኬሚካሎች ግን እጅግ በጣም ይጎዳሉ በጣም ነው የሚጎዱት ዲያብሎስ እጅግ ወጥመዱን የሚያጠምድባቸው መንገዶች ናቸው በዚህ ግባ ውጣ እሺ ይሄን አርግ እሺ ብለን የምንታዘዝበትን አይምሮ እንድንገነባ ነው ይሄን መጠጥ የሚያቀርብልን በቃ ሰው ታዛዥ ነው በአሁኑ ሰዓት ምንም ነገር አይሰማም መነኮሳትን አይሰማም ባህታውያንን አይሰማም ሰባኪያንን አይሰማም ማንንም አትሰማም በቃ አቃሉ ይሄንን ይሄ የሆነው ግን አይምሮህ መጀመሪያ ኪድናፕ ስለተደረገ ወይም ደግሞ በቁጥጥር ውስጥ ስለታገተ ነው ተይዟል ታግቷል እነሱ እጃቸው ረጅም ነው አንድ ታወር ላይ ተቀምጠው ወይም አንድ ትልቅ ህንፃ ላይ አሜሪካ ውስጥ ተቀምጠው አለምን መቆጣጠር የሚፈልጉት እነሱ አሁን ማይክሮችፕሱን መቅበር የሚፈልጉት ልክ እንደዚህ መጠጡ በአለም ዙሪያ ሆኖ ሁሉንም ያስጠጣል መሸ ከተባለ ቢራ ነው የሚወርደው ጠዋትጠዋት ቢራ በጣም ይወርዳል ከቢራ ፋብሪካ የመጣው መኪና መጠጡን ያወርዳል ማታ ማታ ደግሞ ከተሰቀለበት ወርዶ ሁሉም ሆዱ ላይ መቸለስ ነው ይጠጣል ከዛ ሽንት ቤት ሄዶ ይሸናል አሁንም ይጠጣል ይገለብጣል ከዛ በኋላ ደግሞ ሽንት ቤት ያራግፋል እዛው ብር ይከፍላል የሚገርማችሁ ነገር እዛው የአንድ ቢራ አሁን ስንት ገባ አርባ ብር ነው ሰላሳ ብር ነው ይገባ አለ እንግዲህ አንድ ቢራ ርካሽም ሆነው በነበረበት ሰዓት በአፉ በኩል ይገለብጠውና በሽንቱ በኩል ያስወግደዋል የት ጋር ነው የሚቀመጠው ወይ ምግብ ቢሆን እሺ ይቀመጥ ነበር ተቀምጠው ቢያንስ ወደ ጥፍር ድረስ ይደርሳል እንዲ ይሄ ግን አናት ላይ ወጥቶ ከዛ በኋላ መንገዳችንን ስተን ከትራክ ውጭ የሆነ እንድንገዳገድ አይምሮችን እንዲናውዝ የማድረግ እንዴት እንደሚያስቡት ይገርመኛል በመጠኑ ተጠጥቶ አይንም ብዙ ብዥ ሳይል ወደ ቤታቸው በስርአቱ ቢገቡስ ምን ችግር አለሁ ይህ ኮ ብዙም አልተከለከለም ደግሞ መጠጥ መጠጣቱ ግን መጠጡ አይደለም እኮ መጠጡን አብዝቶ ጠጥቶ አይምሮን ስቶ የት እንዳደሩ ሳይታወቅ ከማንጋር እንዳደሩ ሳይታወቅ ጠዋት ሲነሳ አጠገቡ ያደረችውን ሰ ታይቶ ደንግጦ ግድግዳ ጠግ ይዞ ማነሻ እንቺ ምንድነሽ ከየት የመጣሽ በኮንድም ነው ያደረግ ነው ወይስ ምንድን ነው ብሎ ከመደንገጥ በመጠጣ ሀይል ናውዞ ራስን ከማጥፋት ወይም ደግሞ እህቱን አስገድዶ የደፈረ ብዙ ሰው አለ በመጠጣ ሀይል እቤት ጠጣ አለችው አትጣ በቃ ገዛለሃል አለችው እኔ ማቃት አንዲት ልጅ አለች አሁንም ደስ ሚስጥሯን ታቅፋ ተቀምጣለች ንስሐ ገብታለች በጣም ነው የሚዘገን ነው ታናሽ ወንድሟ ነው ግን አስገድዶ ደፈራት ወጥቶ እንዳይጠጣ ነው ምክንያቱም ጠጥቶ ሲመጣ ከሰው ጋር ይጣላል ይሳደባል ብሄር ይሳደባል ከዛ በኋላ ለቤቷ ጦስ ሲሆኑባት በቃ ቤት ያመጣችለት በጆግ በምናምን ያስቀመጠችለት ጠጥቶ ለካ ሲጠጣ ጉልበተኛ ነው የሚሆነው ሀይለኛ ሰዎች ሲጠጡ ይልፈሰፈሳሉ አንዳንዶቹ ደግሞ ሀይለኛ ይሆናሉ ዞሮ ዞሮ የመናፍስቶቹ ባህሪ ነው ይሄ ሰው ደካማና ፈዛዛ እንዲሆን ከፈለጉ ያጠጡትና እነሱ ዞር ይላሉ ግን ስራ ሊሰሩ ከፈለጉ በመጠጥ ውስጥ ሆነው ያው ሰው ይደፍራሉ ሰው ይገላሉ ሰው ይፈነክታሉ ድፍረት ያጡ አንዳንድ ዘፋኞች ጠጥተውም ይገቡ አሉ የተገመቱም ሉ አሉ መድረክ ላይ ሲቀባጥሩ ጠጥተው ገብተው ማለት ነው ከመጠጥ ጋር በተገናኘ በጣም ከባድ ብዙ ነገሮች አሉ ሌላ መወራት የማይገባቸው እህቱን አስገድዶ የደፈራት ራሷ በገዛችው መጠጥ መሆኑ እንዳለ ሆኖ ግን ያንን ጉልበት ኬታ መጣው ሲባል መንፈስ ነው መንፈስ ነው ስለዚህ ዲያብሎስ በመጠጥ በኩል እጅግ በጣም ይሰራል ማለት ነው ሰው ሲጠጣ አይምሮ ሲናውዝ ይደክማል እንጂ እንዴት ያን ያክል ታናሽ ታላቅ እህቱን እዚያውም በጣም ጎበዝ ናት ጠንካራ ናት እንደማቃት እና ያችን ሴት እንደዛ አስገድዶ መድፈሩና ጉድ መባሉ በጣም ይገርማል እና ሚስጥሯን ደብቃ ቁጭ ማለቷል አደንቃት አለው ምንም እንኳን መሀን ሆና ልጅ አትወልድ ብትሆንም በዚህ ምክንያት እቤቷ ሰብሰብ ብላ ተቀምጣ ሁለት ጊዜ አግብታ ትንብላለች ሚ ብሏታል ይህን የምናገረው ለምንድን ነው እዚህ ደረጃ ያደረሳት እንዳትወልድም ያደረጋት ትዳሯንም እንድትፈታ አድርጎ ቤት ያስቀምጣት ያው ተገዳ እንድትደፈር ያደረጋት ያው ይኸው መንፈስ ነው ማለት ነው ስለዚህ እሷም ላይ ያለው ወንድሟም ላይ ያለው የዛር መንፈስ ነው የእናትና ያባታቸው መንፈስ ነው ደግሞ ተነግሬ ነበረ አዳልሞቴ የሚባለውን መንፈስ ቡና እያፈሉ ያጓሩለት ነበር እናቷ ከምድጃ ላይ እሳት አንስተው ይበሉ ነበረ ይህን ነግራኛለች እና እጅግ በጣም ከባድ የሆነ መንፈስ ነው መጠጥ ይወዳል ሰንጋላ የሚባለው መንፈስ መጠጥ ይወዳል አማራው ክልል ደግሞ ታዬ ታየከራማ ወይም ደግሞ ራሄሎ የሚባለው መንፈስ ደም ይወዳል መጠጥም ይወዳል ደም ራሄሎ የምትባሏ ሰይጣን ሴት ዛር መንፈስ ናት ወንዶች ላይ ተቀምጣ ወንዶች እንዲደባደቡ ግልፍተኛ እንዲሆኑ እንዲጣሉ ደም እንዲያፈሱና በመጠጣ ሀይል ናውዘው ሀይለኛው ጉልበታቸው በጣም ፈርጣማ እንዲሆን የሚያደርጉ ሲጠጡ ማንም የማይችላቸው ሰዎች አሉ እነዚህ ራሄሎ የሚባለው መንፈስ ያለባቸው ናቸው እናትና አባቶቻችሁን ጠይቁ ይህ መንፈስ ያለባቸው ሰዎች ግቢያችሁ ውስጥ ዶሮ ያረቡ ከነበር እናት እናባታችሁ ወይም ደግሞ አንዲት የማትታረድ ጥቁር ወይም ደግሞ ገብስማ ዶሮ ሁልጊዜ ጥሬ እየለቀመች ጊቢ ውስጥ የምትሽከረከር ዶሮ ካለች እሷ ራሄሎ ነች ዶሮ ያረባሉ ብዙ መንፈስ የሚገብሩ ሰዎች በግብ የሚያረቡ ሰዎች አሉ ከተማ ውስጥ ማለት ነው በግ ስላችሁ ገጠር ያሉትን አደለም ከተማ ውስጥ ከተማ ውስጥ አንድ በግ ወይ ሁለት በግ እያረቡ ጊቢውን በመናፈስ ታሰራር ድብቅ በሆነ ሴራ የሚንቀሳቀሱ አሉ ወደ ዋናው ሀሳባችን ስንመጣ አልኮል እጅግ በጣም ከባድ ነገሮችን ያመጣልና ሰዎችን አስገድዶ እስከ መድፈር እስከ ማስደፈር እስከ ማፋጀት የሚደረስበት አሰራር ነው ያለው ይሄ ተሳክቶለታል በጣም ነው የተሳካለት እጅግ በጣም በማደንዘዝ አይምሮ በማደንዘዝ እና ፋብሪካዎቹም ራሳቸው በርቱ በርቱ የተባሉ ነው የሚመስሉት እነሱ የሚያዩት ዶላር ምንዛሬውን ነው ገቢውን ነው የሚያዩት ጠዋት የወጣው መኪና ማታ ሲመለስ ሳጥኑን አከፋፍሎ ጨርሶ እንደሚመጣ ሙሉ በሙሉ እርግጠኞች ናቸው እርግጠኞች ምክንያቱም ጠጪ ህዝብ እንዳለ ስለሚታወቅ ነው የፋብሪካ አይነቶች የሚበዙት የሰው አፍና የሰው ሆድ የሰው ህሊና አይምሮ ልቦና ተቀባይ እንደሆነ ስላዩ ነው ስለዚህ ያው ማሽን ላይ ያደረች ትስቃለች ወይም ደግሞ ፈንድሻ እሳት ሲያገኛት ብትፈነዳም ግን ፈንድታ የሚበላ ምግብ ነው የምትሆነው ዞሮ ዞሮ ሁላችንን መጠጠጥተን የማን ምግቦች እንደምንሆን የታወቀ ነው የምን ራት እንደምንሆን የታወቀ ነው ስለዚህ ሁላችንም ሰምታችሁም በዚህ ሰምታችሁ በዛ ብታፈሱትም ትችት ምንም ነገር ብታቀርቡ ዞሮ ዞሮ የምንተገብረውን ተግባር ነው እንድታስታውሱት የምነግራችሁ ያሉትና አገናዝቡ አስተውሉ ሌላው የምንመለከተው ነገር የታሸጉ ውሃዎችን ነው የታሸጉ ውሃዎች ከሌላው ውሃ የተሻለ አድርጎ በማስገንዘብ ወይም ደግሞ እነዚህ ነገሮች በማሳየት ግን ደግሞ የድርጅቱን ማንነትና የአርማውን ምልክት ወይም ምንነቱን ብዙ ድብቅ ወይም ደግሞ ሴራ ያለው በማድረግ እኛ እንዳንነቃ በማድረግ ማዘናጋት ነው የቻለው ነው ማዘናጋት ሲባል ውሃው ፋብሪካ ውስጥ ገብቶ የወጣ ውሃ ነው እንዲያውም ቅርብ ጊዜ የትኛው የፋብሪካ ድርጅት ውሃ አምራች እንደሆነ አላስታወስኩም እንጂ ውሃ ውስጥ እጅግ በጣም የሚከብድ የሆኑ ዝልግልግ ያሉ የውሃ ቆሻሻዎች ተገኝተዋል የታሸገ ውሃ ውስጥ እንግዲህ ወይ ፋብሪካውን ስም ለማጥፋት የተደረገም ነገር ከሆነ ይቅር ግን ጎልቶ የሚታይ ቆሻሻ አይታይም ሃይላንድ ውስጥ በዚህ በኩል እርግጠኛ ኔም ሀይላንድ ውሃ ገዝቼ ጠጣለሁ ግን የፋብሪካው ባለቤት ማን ነው ፋብሪካውን የሚከፍቱት ድርጅቶች የሚጠቀሙት አርማ ምንድን ነው ምልክቱ ለምንድን ነው የእንግሊዝኛ ውሃዎች ና የአማርኛ ውሃዎች ወይም ደግሞ የአማርኛና የእንግሊዝኛ ምልክት ያለባቸው እንዲሁም ኢትዮጵያዊ ከሆኑ ወይም ደግሞ የኢትዮጵያ ውሃ ከሆነ የሚፈልቀው ውሃ ከገጠሪቱ ክልል የአንዱን ወንዝ ስም ካመጡና የአንዱን ተራራ ስም ካመጡ ለምንድን ነው ሌላ ሌላ ነገሮች የሚያስፈልጉት ሌላ አርማ ሌላ ምልክት የሚያስፈልገው ሶስት የተራራ ምልክት ለምን አስፈለገ ሶስት የፒራሚድ ምልክት ለምን አስፈለገ እንደገና ደግሞ እስቲ ውሃዎችን ተመልከቷቸው የፋብሪካ ስማቸውን አልጠቅስም ሁሉንም ውሃዎች ግን ምልክቶቻቸውን ተመልከቱ አርማዎቻቸውን ተመልከቱ ድብቅ የሆነ ሴር አለባቸው ውስጣቸው ውሃ ውሃ ነው ኖርማል ነው ይጠጣል ችግር የለውም ግን ምን አድርገው እንደሚያጣሩት አናውቅም ኬሚካሉ ምን እንደሆነ አይታወቅም ግን ሁላችንም የቤታችን ውስጥ ያለውን ውሃ ወዲያውኑ ንቀንና ረስተን ወይም ጠልተነው ወደ ታሸገ ውሃ የተገለበጥ ነው ምን አይነት ስብና ስለተላበስን ነው የሚለውን ነገር ራሳችሁ ዳኙት ይህን በዚህ አልፈዋለሁ ሌላው መጠጥ ቤቶችን ግሮሰሪዎችንና ጭፈራ ቤቶችን በማራባት በሌሊትና በቀን በማብዛት ትውልዱን የጨፋሪና ዳንኪረኛ የማድረግ አሰራሩ ነው ወደ መጠጥ እንዲሄድ ያደረገው ጭፈራ ቤቶች በስተዋል ውስጣቸው ጨለማ ነው ግራውንድ ቤቶች ናቸው ሙዚቃ ወደ ውጭ እንዳይጣ እየተባለ ከምድር በታች ነው ያው የሲኦል ምልክት ነው ዞሮ ዞሮ ስኬፕ ቱ ዘ ሄል ወይም ደግሞ ስኬፕ ቱ ዘ ዳርክነስ የሚል የሆነ ናይት ክለብ አይቼ ነበር አራት ኪሎ ሚኒሊክ ትምህርት ቤት ፊት ለፊት እጅግ በጣም ነው የገረመኝ ምንድን ነው ስላቸው ናይት ክለብ ነው አሉኝ ስኬፕ ቱ ዘዳርክነስ ማለት እንግዲህ ወደ ጨለማ ማምለጥ ነው አይደለም ትርጉሙ ምናልባት እንግሊዝኛ ካልተሳሳትኩኝ እንዴት አይነት ከዛ ሌላም ቦታ ደግሞ ስመለከት ግራውንድ ናቸው አብዛኛዎቹ ግራውንድ ቤት ናቸው ናይት ክለቦቹ የሚሰሩት ከፎቅ ታችኛውን ቤት የሚከራዩት እነሱ ናቸው አሉ እና ደረጃውን ወርደ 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 ደረጃ ተጠማዘው ተጠማዘው በቀይ መብራት ና በሰሚያዊ መብራት በአረንጓዴ መብራት ያሸበረቁ ምንም ፈካ ያለ መብራት የሌለበት መልክ ለመልክ የማይታዩበት ገላ ብቻ የሚታይበት ማለት ነው ራቆት ጭፈራ ቤት ከዛ በእጃቸው እስኪ ቢራ ድራፍት ምናምን እያዛል አሁን እንኳን ድራፍትና ቢራ እንኳን የፋራ መጠጥ እየተባለ ነው የመጣው እንግዲህ ወደ ትልልቆቹ ተሻግረዋል እንግዲህ የስልጣኔ እድገት ሆኖ ሴጣኔ ነው ምለው እኔ እንግዲህ ተምረናል የሚሉት በኮሌጅም በዩኒቨርሲቲም ደረጃ ያሉት በዚህ ውስጥ ሲናውዙ እናያለን በተለይ የአዲስ አበባ ዩኒቨርሲቲም ሆነ የየክፍል ሀገራቱ ዩኒቨርሲቲ ተማሪዎች ምን አይነት ባላደራ እንደሚሆኑ አላውቅ በቃ ይገርመኛል ኦቨር በጣም እጅግ በጣም ኦቨር የሆነ ከእንስሳ በታች የሆነ ማንነት ነው የሚታይባቸው ማታ ማታ እጅግ በጣም የሚገርም ነው መጠጥ ቤት ውስጥ የሚታየው የተማሪዎች ጭፈራ መማር ምንድን ነው ግን በእርግጥ ድሮ አባቶቻችን ተምሬ ልምጣ ሲሉ ሁለት ትርጉም ነበረው ተምሬ ልምጣ ማለት ምህረት ተደርጎልኝ ልምጣ ልማር ምህረት ይደረግልኝ ነው ቀጥሎ ነው እውቀት እውቀት ልምጣ የሚባለው ከምህረት በኋላ ነበር ስለዚህ ይህ ትውልድ የተረገመ ነው ወይስ ምህረት የተደረገለት ትውልድ ነው ለማለት ደፍሬ እንድናገር የሚያስገድኝ ብዙ ነገር ስለማይባቸው ነው እና የመጠጥ ቤቶች በጣም በስተዋል ጭፈራ ቤቶች ናይት ክለብ ብቻ ሳይሆን ዴን ፓርቲም ተጀምሯል የቀን ቀን ጭፈራ ቤቶች ሽሻ ቤቶች ራቆት ጭፈራ ቤቶች የመሸ ለማስመሰል ቀንም የሚያስጨፍሩበት ቤት አለ እንግዲህ አስተውሉ ምመናን ወይም ደግሞ ወንድሙ እህቶቼ ይህን ትምህርት የምታዳምጡ ምን እየተደረገ እንደሆነ ዲያብሎስ ወደ ምን እየወሰደን ምን እያለማመደን እንደሆነ ነገ የምንላበሰውን ወይም ነገ የምንኖር ሰውን ሲኦል ዛሬ ያለማምደናል ሲኦል ሲባል አፍ ላይ ቀላል ይመስላል አይደለም አንድ ቀን ቆይ ታዩታላችሁ ለቅላችኋለሁ ሲኦል እንድታዩት ነው ማረጋችሁ ሲኦል ምን ማለት እንደሆነ ሞቶው የተነሱ ሰዎች ሲኦልን አይተው ሲመጡ እንዴት እያለቀሱ እንደሚመሰክሩ እባካችሁም ብለው እንዴት እንደሚለምኑ በደንብ አርጌ አቀናብሬ በደንብ አድርጌ እንድትረዱት አድርጌ አለቅላቸዋለሁ። እግዚአብሔር ይርዳኝ ያንን ለማቅረብ እንግዲህ ወገኖች ክርስቲያን ቤተሰቦችም ሆናችሁ በፓጋንም ሃይማኖት በሌለበት ቦታ ላይም የምትገኙ ወይም ደግሞ ይህን ትምህርት የምታዳምጡ የሰው ፍጡራን አማርኛ ቋንቋ የምትሰሙ በሙሉ ማለት ነው እባካችሁ እባካችሁን የዲያብሎስን ሴራ የዲያብሎስን ተንኮልና የዲያብሎስን ወጥመድ አጋዦችና እንቀሳቃሾች አትሆኑ ስለ እግዚአብሔር ዲያብሎስ ሀያ ክፍል ከፍዬ እንዴት አድርጎ ወጥመዱ እንዳዘጋጀ ነገር ኳችሁ እንጂ ሳላብራራው በመጽሐፍ ቅዱስ ጥቅስ ሳልናገር ነው ይህ የተናገርኩት ወደ ውስጥ ጠለቀ እያንዳንዱ ነገር ሶስት አራት ሆነን እየተወያየን ቢሆን ኖሮ ይሄን ነገር ለናንተ ያቀረብኩት እጅግ የሚገራርሙ ብዙ ነገሮችን ታዩ ነበረ ከሴተኛ ዳሪዎች አንድ እንግዳ ጠርቼ ወይም ደግሞ ከዶክተር ከተለያዩ አይነት ማህበረሰቦች ሰብስቤ እስቲ እንወያዩ ብዬ ባቀርብ እውነት ነምላችሁ ትደነግጣላችሁ ስለዚህ ዳብሎስ ተሳክቶለታል የተሳካለት ግን ፍጻሜው ዘመን ስለሆነና ከእስራቱ የተፈታ ለጥቂት ጊዜ ጥቂት ጊዜ እንደቀረው አውቆ በታላቅ ቁጣ ወደኛ ስለወረደ ነው እንጂ ክርስቶስም ዝም ብሎት አይደለም እግዚአብሔርም አምላካችን አማኑኤል አባታችን ያለም ይሄን ነገር እንደው እኛ እንድንሞት ሲኦል እንድንገባ ፈልጉ አይደለም ይሄ ነገር እንደዚህ ለዲያብሎስ እድል የሰጠው በዚህ በነገርኳችሁ እዚህ ሴራና ተንኮል ውስጥ ወይም ደግሞ ደባ ውስጥ ወይም ደግሞ ወጥመዶቹ ውስጥ እኛ ግን ይው ስለዚህ እንደገና ወደ መለስ ብላችሁ እያዳመጣችሁ የምትለብሱትን ልብስ የምትበሉትን እያንዳንዱ የምትሳፈሩበትን ትራንስፖርት የምትሳፈሩ የምትይዙትን ብር ሁሉንም የጠቀስኩትን ነገር በሙሉ የዲያብሎስ የአውሬው መገልገያ ላለመሆን የምትጠነቀቁበትና እንድትነቁበት የማድረግ ነው አልፈልገው ብላችሁ ተውት አይደለም ንቁ እወቁ ዝም ብላችሁ አትግቡበት ተጠንቅቃችሁ ሂዱበት ተጠንቀቁ እያንዳንዱ ነገር ንቁበት ማለት ነው ራአይ ዮሐንስ ምዕራፍ 4 ን ስታነቡት ዲያብሎስ እንዴት አድርጎ ዓለምን ይገዛት የነበረው መንፈስ እንዴት ወደ ጥልቁ ወደ ሲኦል እንዴት እንደተጣለ በተለይ ከራእይ ዮሐንስ መራፍ 17 ጀምሮ እስከ መጨረሻው ድረስ ዲያብሎስ እንዴት እንደሚቀጣ ነው የሚያሳየው ክርስቶስም ሲናገር ሀሰት የሀሰት አባት ነው መቼም እውነትን ተናግሮ አያውቅም ከሱ መቼም እውነት አተገኝት አትታወቅም ነው ያለው ዛሬ ላይ የሉምናቲ አባል የሆናችሁ ይህን ትምህርት የምታዳምጡ ሰዶም አባላት የሆናችሁ ይህን ትምህርት የምታዳምጡ በጥንቋይ ቤት የሄዳችሁ ደብተራ የምትከተሉ የተዋረሳችሁ በቅጠላቅጠሉ መናፍስቱን ተዋረሳችሁ እጅግ በጣም ከባድ ገቢሮችን እያደረጋችሁ ትውልዱን ለሲኦል የምትማግዱ ኮኮ ቆጣሪዎችና ጠንቋዮች በሙሉ ይሄን ትምህርት የምታዳምጡ ዲያብሎስ ዛሬ ላይ እናንተን እየሸነገላችሁና እያተለላችሁ መሆኑን እወቁ ታውቁት አላችሁም ደግሞ መቼም እውነትን ተናግሮ አያውቅም ዛሬ የሚያወርሳችሁ ስልጣን እንዳለ በሲኦል ውስጥ የሚሰጣችሁ ርስት እንዳለ አስመስሎ ሊያወራ ይችላል ግን ሀሰት የሀሰት አባት ተብሎ የተመሰከረበት በፈጣሪ ነው ፈጣሪ ራሱ ክርስቶስ ነው የመሰከረበት ይህንን መቼም እውነትን ተናግሮ አያጡም ራሱ ሲኦል ውስጥ ሊቃጠል ነው የሚገባው እንዲሁም እንዲህ ነው የሚለው ክርስቶስ ሲናገር ለሰይጣንና ለመልክተኞቹ ወደ ተዘጋጀው ወደ ታላቁ ዲን ወደ እሳት ወደ ሲኦል ወደ ገሃነም ውስጥ ነቢያቶች ሀሰተኛ ነቢያቶችና ሀሰተኛው ነቢይ ወይም ሀሰተኛው ክርስቶስ አውሬው ሁሉም ተጣሉ ነው የሚለው ሶስቱም አስተኛው ክርስቶስ የተባለውም የእሱ መንገድ ጠራጊዎች ወይም ደግሞ ነቢያቶች የሚባሉትም እንዲሁም ደግሞ አውሬ የተባለው ዲያብሎስም ጭምር ሁሉም በሲኦል ውስጥ ይቃጠላሉ ነው የሚለው ዛሬ ላይ ነጻነት አግኝቶ እንደፈለገ ቢፈነጭ ነገ ገነትን ስለሚወርስ አይደለም እኛን የሚያስጥለን እኮ እሱ ስለሚወርሳት አይደለም እሱ ነገ እንደሚቃጠል ያውቀዋል ግን እኔ ገብቼ ከተቃጠልኩ አቀር ብቻይን ከምቃጠል የአዳምን ዘር በሙሉ አቃጥለዋለሁ ብሎ አብሮኝ ይጮኋታል አብሮኝ ያብዳታል ሊወርሷት ያሰቧትን የኔን ርስት አይወርሷትም ብሎ ተስፋ በቆረጠ ንግግር ነው ወይም ተስፋ በቆረጠ አስተሳሰብ ነው ወደኛ የዘመተው ራ ዮሐንስ ምዕራፍ 12 ላይ ዲያብሎስ ጥቂት ዘመን እንደ ቀረዋውቁ በታላቅ ቁጣ ወደ እናንተ ወርዷልና ይላል ስለዚህ ባካችሁ በታላቅ ቆጣ ወደኛ የወረደውን መንፈስ አናገልግለው ታላቅ ቁጣ የተባለው ዝሙት ነው ታላቅ ቁጣ የተባለው ክብረ ሶዶማዊነት ሌዝቢያንነት ጠጭነት ሰካራምነት ሊወሲብ መንሰፍሰፍ የተለያዩ እስካሁን የነገርኳችሁ ነገሮች ናቸው እነዚህ ታላቅ ቆጣራቸው አለም ላይ የመጡት ነገሮች በአዳም ልኮች በሙሉ ስለዚህ እግዚአብሔር ይማረን እግዚአብሔር ይመልሰን ለንሳ ህይወት አብቅቶ ስጋ ደሞን ተቀብለን የመንግስት ወራሾች ያደርገን በቀጣይ የመጨረሻ ማጠቃለያ መደምደሚያ በአጠቃላይ ምን ማድረግ አለብን የሚል ዳሰሳ እመጣለሁ በዚህ በዳሰሳ ውስጥ ደግሞ ጥያቄዎችን መጠየቅ ትችላላችሁ ስልክ ቁጥር ንተውላችኋለሁ ወስባት እግዚአብሔር ወለ ወላድቱ ድንግል ወለ መስቀሉ ክቡር ለዘላለሙ አሜን